ጤና ይስጥልኝ ስሜ ሰላማዊት ገብረ አምላክ ነው። ከእንግሊዘኛ ወደ አማርኛ የምተረጉማቸው አጫጭር ቪዲዮዎች ናቸው። ዛሬ የምናየው ሶስተኛውን ነው። እስካሁን ድረስ ስለ አግሪካልቸር forestry and fishing የሚባለውን ቪዲዮ እየሰራን ነው። አግሪካልቸር እና forestry የሚባለውን አይተን ጨርሰን ወደ ፊሽንግ ነውና ፊሽንግ በጨው ውሃ ውስጥና የጨው የሌለው ውሃ ውስጥ የሚኖሩ አሳዎች አሉ። የተለያየ አሳዎች እንደ ምግብ አድርገው የሚጠቀሙትና ፊሽ ፋርሚንግ ሲባል ወደዛ ምን አይነት ነው ፊሽ ፋርሚንግ እና የተለያየ መንገዶች አሉ። ለኮሜርስ የተዘጋጀ ነው። ሰዎች ፋርም የሚያደርጉት እንትን የኢኮሎጂካል ፕሮብሌም ስላለው እሱን አሳዎች እየጠፉ ነው ብለው ስላይሆን ለመሸጥ ብለው ለቢዝነስ ብለው የሚሰራ መንገዶች ናቸውና እዛ ገባ ብለን ስለዛ ልናይ ነው። ኦኬ ከይሄኛው አራተኛው መጽሐፍ ሶልት ዋተር ስፖርት ፊሽ የሚባለውንና እሱ ስለ በጨው ውሃ ውስጥ የሚገኙ ኦሽን ውስጥ የሚገኙ አሳዎች አሉ እና ከዛም ወጣ ብለን ደግሞ ሪቨር ውስጥ ሌክ ውስጥ ምናምን ውስጥ የሚገኙ ውሃዎች ደግሞ ጨው የሌላቸው ውሃ ውስጥ የሚገኙ የሚኖሩ ደግሞ አሳዎች አሉ። ሁለቱ አንዱ ውስጥ መኖር አይችልም እና ስለዛ ገባ ብለን ትንሽ ልናይ ነው። ኦኬ per request ላይ ደርሰናል። per request ይሄን ስንጨርስ የመጨረሻ ነው ሪል ስቴት የሚባለውን ሪል ስቴት በሰፋ ያለ 3 ቪዲዮ የሚያስፈልገው አይመስለኝም። እስኪ እናያለን ግን አንድ ቶፒክ ለአንድ ሳምንት ብለን ሰጥተነዋል እና ያንን ስንጨርስ ለኤሌክትሪሲቲ ጋዝ ስትሪም ኤንድ ሆም ዩቲሊቲ ከቤት ዩቲሊቲ ጋር የተያያዘ ስለዛ ቶፒክ ገባ ብለን ትንሽ እናያለን። እነዚህ 21 ቶፒክ የተመረጡት ፐር ሪኩዌስት ላይ እነዚህ ሰዎች ገባ ብሎ ለስራ ተብሎ ስራ ላይ የሚፈለጉ አይነት ሲሆኑ ኢንፎርሜሽኑ ፍላጎቱ ሰፋ ያለ ሲሆን እንደዚህ ፐር ሪኩዌስት ላይ ገቡ ቶፒኮች ናቸው። ኦኬ agricultural forestry and fishing ጋር ደርሰናል። ዛሬ የምናወራው ስለ ፊሽንግ ብቻ ነው እና ፊሽንግ ከአግሪካልቸር ጋር እንዴት እንደተያያዘ ብለን ምን አይነት ከኮሜርስ ጋር ምን አይነት አለ ነውና ከኢኮሎጂካሊ ተጎድታ የሚባለውን ትተን እንዴት አድርገው ሰዎች ራሳቸው ፋርሚንግ ብለን ስናስብ በራሳቸው ጠበተ መንከባከቡ ላይ የሚገቡበት ነው። ፊሽ ሲሆን ዶሮ ሲሆን ምን ሲባል ማብላት አለባቸው፣ መጠበቅ አለባቸው፣ ሼልተር ያስፈልጋቸዋል። ምን የሚባለው እሱን ሁሉ የሚያቀርቡ ሰው ነው የሚያቀርቡ እና ራሳቸው እንስሳዎቹ ሄደው ራሳቸው ሼልተር ፈልገው የሚደበቁበት አይደለም። ኦኬ እነዚህ ከአግሪካልቸር ጋራ ምን አይነት አሳ አሉ ከሚለው ከዛ እንጀምራለን። ታይፕ ኦፍ ፊሽ ፋርሚንግ ምን አይነት ፋርሚንግ አለ ከፊሽ ፋርሚንግ አለ ብለን the main variety of fish farming system completely closed system that is called integrated recycling system አሳ ራሳቸውን ውሃ እንደዚህ ሳይውት ውሃው ይነቃነቃል ባየሩ በመኑ እነሱ ግን በሞተር የሚነቃነቅ ይሰራሉ። ሳይክል ውሃው ተነቃንቆ አየር ገብቶ በትክክል አሳውን የሚፈልገውን ለአሳው መኖሪያ ቦታውን ራሳቸው ሰዎች ፈጥረው እሱን የሚሰሩበት ቦታ ነውና እሱ ሪሳይክሊንግ ሲስተም ይሆናል። Okay, flow through raceways that is called semi-closed system. Opening system is called a floating cage system. Now, እንደ ዋና አይነት ውሃ ሲያረጉት አብሮት ውሃው ሪሳይክል እንዲሆን ዶርማንት እንዳይሆን ቁጭ ብሎ ካለ የሞስኪቶ ቤት ይሆናል እና የሚነቃነቅ እንዲሆን ሪሳይክል እንዲሆን ምን እንዲሆን ያንን አይነት ሰዎች ይፈጥራሉና ስሙ ሰማይ ክሎዝድ እና በሙሉ ያልተዘጋ ይከፍቱታል ይዘጉታል ይከፍቱታል እሱ ሰማይ ክሎዝድ ነው። ክሎዝድ ሲስተምም አለ እና በተለያየ መንገድ ያቀርቡታል። ኦኬ
type of fishing farm አሁንም እየቀጠለን ነው ምን አይነት አሉ የሚለው ላይ selecting the type of fishing farm ላረግ ስፈልግ ምን አይነት fishing farm አለና ለኔ ቦታና ለዚህ አካባቢ ምን አይነት ፊሽ ባበዛ ባስቀመጥ ይረዳኛል የሚለው okay understanding the target market እዚህ አካባቢ የሚኖሩት አሳዎችና ሌላ ከተማ የሚኖሩት አሳዎች ለየት ያሉ ነው እኔ እዚያ ጋር ያሉት የሞቅ ያለ ቦታ የሚመርጡ አሉ ቀዝቀዝ ያለ አየር የሚመርጡ አሉ ጨው ውሃ የሚመርጡ አሉ የጨው የሌለበት ውሃ የሚመርጡ አሳዎች እንስሳዎች እነሱን ምንድናቸውና ምንድነው የሚያስፈልጋቸው ብሎ እሱን ደግሞ እዚህ አካባቢ ምን አይነት አሳ ይወዳሉ ሳልመን አሳ ይወዳሉ ብዙ ሳልመን ነው የሚበሉትና ነው ሳልመን አይደለም ካትፊሽ ነው የሚፈልጉት ምን ሲባል የአሳው ምርጫቸውን ማወቅ አለ እዚህ ጋር ምን ባሳድግ ምን መሸጥ ይችላልው okay learning the skill required for fish farming እና ምን አይነት መንገዶች አሉ ዕውቀት አለ አሁን ዶሮ አበራል አሳድጋና ዶሮ ፋርም ሰራለው ብል ዕውቀቱ ያስፈልገኛል ምን አይነት ፋርም ገባብዬ አንድ 2 ወር ሙሉ ሄጄ ስለ ዶሮ እንዴት አድርጌ መንከባከብ ያለብኝ እነሱ እንዴት አድርጌ መያዝ አለብኝ ምን ያበላሉ ምን ይጠጣሉ እንዴት ይኖራሉ ምን አይነት ቦታ ያስፈልጋቸው የሚነቃነቁበት ቦታ ምን ያክል ያስፈልጋ ምን የሚለው እሱን ከዛ ደግሞ calculating the cost ምን ያክል ገንዘብ ያስፈልገኛል እሱን ለማድረግ ነው ቦታ መከራየት አለብኝ ወይ ጭማሪ ቦታ ያለኝ ቦታ ይበቃኛል ወይ ጎረቤቴን ሄጄ ሽጡልኝ አካባቢው አከራይኝ እዚህ ጋር ተጠቀሙት ይሄንን ቦታ የሚለውን እሱን ሁሉ ማሰብ ኮስቱ ስንት ነው selecting the right location for fishing farm እና ይሄ አካባቢ እንደዚህ አይነት አሳን ማሳደግ ይችላል ወይ ወንስ ሞቅ ካለ የራሴን ሞቅ ያለ ቦታ ማቅረብ ይችላል ወይ ቀዝቀዝ ካለ የራሴን ቀዝቀዝ ያለ ቦታ ማቅረብ ይችላል ጥላ ዛፎች ጥላ ስር ምንም ድንኳን ውስጥ ምን የሚለው እሱና ብርሃን ብዙ የማይፈልጉ ብዙ ብርሃን የሚፈልጉ አይነት የሚፈልጉትን የእንስሳዎችን ፍላጎት ነው procurement of equipment needed for fish farming እና equipment ካለው እቃዎች አብሮት የሚሄደው ቱልሶች ካሉ እነሱን የታገኛለው ከየተከራያለው እንዴት ምን አይነት እቃ ያስፈልጋቸዋልና ማሽን ነው ወይ በማሽኑ እንዴት ይሰራል ኤሌክትሪክ የሚበቃልኝ ወይ ወይስ በጀነሬተር ነው ወይ የምሰራው ወይስ የራሴን እዚህ ጋር ፀሐይ ኤሌክትሪክ ማስገባት አለብኝ ወይ ሰፋ ያለ ኤሌክትሪክ ለማስገባት ለችኮላ ስራ ውሃ ያለ ወይ የሚበቃ ምን የሚለው okay አሁን fish farm የሚለውን እየቀጠልን fish farm or fish farming is a form of aquaculture the act of fish farming is about the raising fish commercially in tank or enclosed for human consumption አሁን ቀድም እንዳልኩት ኢኮሎጂካሊ ቦታው ተጎዳ ብለን ከሌላ ከተማ እንደሱ አይነት አሳ ገዝተን እሱን ይሄንን እዚህ ጋር ያለውን ሪቨር ውስጥ አሳ እንዲሰፋ ብዬ እዚህ ጋር ሳድጌ ወረወረው አይነት ነገር አለ እሱ ለኮመርሻል አይደለም ለኢኮሎጂካል ማሳደጊያ ነው እዚህ ጋር እንስሳ ጎሏል እንደዚህ አይነት እንስሳ ነበረ ብል እዛ ጋር ሌላ ከተማ ካለ ሄጄ ገዝቼ እነሱን ማስፋፊያ አድርጌ እዚህ ጋር ጥቼ ማቅረቡ እሱ ለኢኮሎጂካል ብቻ ነው እንጂ ለኔ ሸጬ ገንዘብ ማገባበት አይደለም ገንዘብ አጥፍቼ አካባቢው የምጠብቅበት አይነት ነገር ነውና ይሄ ግን ፊሽ ፋርሚንግ ሲያሉ ስራው ለኮመርሻል ብቻ ነው እና ይሄንን አሳዎቹን አብዛዝቼ ለራሴም እጠቀማለሁ ለጎረቤቴም እሸጣለሁ ለራሴም ለኮመርስም ለአካባቢው ያሉት አሳ ፍላጎትን አሳካለሁ የሚለው አይነት ነው there are different type of fish farming and utilize different agricultural method እና
መንገዶቹ ብዙ ናቸው አሳ ለማሳደግ ሰፋ ያለ መንገዶች አሉና መምረጥ ነው እዚህ አካባቢ ለኔ ለዚህ አይነት አሳ ይሄ ነገር ያስፈልጋል ሲሉ ለዚህ አካባቢ ደግሞ ይሄ አሳ ማደግ በቀላሉ ያድጋል ይሄ አሳ በቀላሉ አያድግም የሚለውን እሱን ሁሉ መያዝ ኦኬ cage system and fish farming cage system የሚባል አለ አሳ cage system እዚህ ጋር ውሃ አለን ሪቨር አለን በልና ራሳቸው ኬጅ ያስቀምጡና እዛ ጋር አሳውን እዛ ውስጥ ያሳድጉታል ኬጅ ውስጥ ያሳድጉታል ሪቨር ውስጥና ኬጅ ያስቀምጠው መንገዱ ሰፋ ያለ ነው ኬጅ ሲስተም ይሉታል ፊሽ ፋርሚንግ ደግሞ የራሳቸው ቆፍረው የራሳቸውን ትንሽ ቦታ አድርገው አሳውን እዛ ጋር ያሳድጉታል እሱ ደግሞ ለየት ያለ ነው ሁለት መንገዶች ናቸው okay the first method is the cage system which uses cage that are placed in lakes ponds oceans that contain the fish እና ocean ውስጥም ሁሉ ይጨምራሉ እንግዲህ ኬጁን እና ውሃው እዛ ውስጥ አሳውን ከማጥመድ ብቻ አይደለም እዛ ውስጥም አብልተው ራሳቸው አሳድገው በከዛ ይወስዳሉ እና እሱ ኬጂንግ ሲስተም ነውና farming ነው አንዱ በኬጅ ሲስተም መያዝም ብቻ አይደለም አሳውን መያዝም አሳን ማሳደግም ይገባል okay the method is also widely referred to as offshore cultivation እና offshore ከውሃ ውስጥ ማሳደግ ማለት ነው ያለውን ውሃ ተጠቅመው እዛ ውስጥ ፋርም መስራት ነው የፊሽ ፋርሚንጋቸውን እዛ ጋር ያስቀምጣሉ እሱ የኬጂንግ ሲስተም ነው fish are kept in a cage-like structure and are artificially fed and harvested እና ሰው የሚበሉት ሰዎች ያቀርቡትን ነው እነሱ ራሳቸው ያበላቸዋል እነሱ እዛ ጋር ወልደው ተወላልደው ሲበዙ አጥምደው ያቀርቧቸዋል okay cage system እና fish farming እየቀጠልን ነው the fish farming cage method are made numerous technological advances over the years especially with the reducing disease and environmental concerns እነዚህ እንትን አሳውን እንደዚህ አድርገው በፊሽ ፋርሚንግ ሊያረጉ ሲሉ ፋርሚንግ በጣም እንስሳ ማሳደግ እና መንከባከብ የእንስሳን በሽታ መከላከልም አለባቸው በቀለል ያለ አይደለም እንስሳዎቹ ራሳቸው እንዳይታመሙ መንገዶች አሉና controlled environment ሲሆን መቆጣጠሩ ሲገቡ ከናቹራል ሲስተማቸው የሚፈልጉት አሁን ውሻ ከታመመ ሮጠ ሄዶ ሳር ይበላል ወጣ ብሎና ኬጅድ ከሆነ ግን ያ ከታመመ እዛው ቁጭ ይላል በሽታው ይስፋፋል የተለቀቀው ሲሆን እዛ ጋር ሳር ውስጥ ፈልጎ ቅጠል ካለ እሱን ቅጠሉን በልቶ ራሱን እና አሳዎችም እንደሱ ናቸው እንስሳዎችም እንደሱ ናቸው የሚፈልጉት ሰውነታቸው የሚፈልገው ካለ በኢንስቲንክት በራሳቸው የሚጎትታቸው ይሄ ነገር ብሎ የሚጎትታቸው ጋር ሄደው ራሳቸውን ሊረዱ ይሞክራሉ እና ኬጂንግ ሲስተም በሽታም ያመጣል በኮንትሮልድ ሲሆን የዛን ጊዜ አብሮ የሚመጣ ጣጣዎች አሉና ጣጣውን እንዴት ደርጎ ይፈታል ነው እና አሁን ቴክኖሎጂካሊ የሚያቀርቡት መንገዶች አሉ አሁን ይሄን በሽታ እንዳይዛቸው ብለው አብረዋቸው የሚያቀርቡት ከምግባቸው ጋር እሱን በሽታውን ገና ከመምጣቱ ፊዞር የሚያደርጉት መንገዶች okay the number one concerns of the cage method is called escaped and being loose amongst the wild fish population እና አንዳንድ ጊዜ ከአሳዎቹ የእንትን ኬጅ ያረጉበት ቦታ ኬጁ እንትን ይያል ከያረጀ ሲመጣ ሲሰባበር አምልጠው ከሌላ ከዋይልድ ፊሻቸው ጋር ይደባለቃሉ እሱን አንደኛ መንገዱን እሱን ለማስቆም ነው okay pond system and fish method ፖንድ ሰው ፈጥፎ ቆፍሮ እዚህ ጋር ውሃ እንዲጠራቀምና ውሃ ሳይክል እንዲሆን የሚያረጉት መንገድ አለ ፖንድ ብለው የሚሰሩት እና ውሃ በሰው የተሰራ ውሃ እንደ ሪቨር አይነት ነገሮች እና ፊሽ ፋርም ፖንድ ውስጥም ውሃ አሳ ማሳደግ ይቻላል the second method is irrigation
Okay, ditching or pond system for raising fishes. The basic requirement for this method is to have a ditch or a pond that holds water. And now, yeah, ponds, but pond system as a the company la business below as a zaust as come to as a marbati chelando. Fish farm the more bagud maritime by home, but container masatek chelando. Okay. Pond system and fish farming now. This is a unique system because at a small level, fish are artificially fed, and the waste product from the fish is then used to fertilize farmers' field. On a larger scale, mostly in ponds, the pond is self-sustaining as it grows plants and algae for fish food. አሳዎች ውሃ ውስጥ የሚያድጉ ቅጠላቅጠሎችን ይበላሉ ሼልፍ ቤት እዛ ስር ይደበቃሉ እዛ ላይ ሼድ ያገኛሉ ምን ይላሉ እሱ በፖንድ ውስጥ ራሱን ማደግ ይጀምራል አልጂ ውሃ ውስጥ የሚገኝ አልጂ እና ቅጠላቅጠሎች እነሱም እዛ ውስጥ ፖንድ ሲጀምሩ ሰዎች የራሳቸውን ፖንድ ሲሰሩ የዛን ጊዜም እሱን ይፈጥራልና ለፖንዱ ሰፋ ያለ ተለቅ ያለ ሲሆን ላርጅ ስኬል ይሉታል የዛን ጊዜ ሰፋ ያለ አሳ ቦታ ሲሆን አነስ ያለ አሳ ቦታ ሲሆን ደግሞ ራሳቸው ፋርመራቸው ምግቡን ያቀርቡላቸዋል እና ለአሳዎቹና ለእንስሳዎቹ ዘዋ ውስጥ የሚኖሩት እንስሳዎች የሚያሳድጓቸውን እነሱን አርቲፊሻሊ ፌድ ያደርጋቸዋል ማለት ቅጠላ ምንም ራሳቸው ያራወሩታል እንደ አልጂ ምንም ራሳቸው ያቀርቡታል እና አርፎ ተርፎ ደግሞ ምግባቸውንም እነሱ ያቀርባሉ ኦኬ pond system and fish farming ነው እና ፖንድ ውስጥ የሚገኝ ፋርም ፊሽን እንዴት አድርገው ፋርም እንደሚያደርጉትና ፖንድ ውስጥ እንደሚያደርጉ the third method of fish farming is called composite fish culture which is a type of fish farming that allows both local fish species and imported fish species to coexist in the same pond አሁን ቅድም እንዳልኩትም ይሄ እዚህ ጋር የአንድ አይነት እንስሳዎች ሲጠፉ ሰዎች ከውጭ ሀገር ወይንም ከሌላ ሀገር እንደሱ አይነት እንስሳ ያለቡትን ቦታ ሄደው አምጥተው እንስሳውን ያስፋፋሉ እና በአሳም ከዛ አካባቢ ያለው አሳ አነስ ሲል ከውጭ ሀገር እሱን አይነት አሳ ይገዛሉ ማለት እንደዚህ አይነት ቦታ የሚችለው ነው ውሃ ውስጥ የፖንድ ውስጥ መኖር የሚችሉት ከጨው ውሃ ውስጥ የሚኖሩ አሳዎች አይደሉም እና እንደዛ ፖንድ ውስጥ እንደዚህ አይነት ቴምፕሬቸሩ ሙቀቱ እንደዚህ የሆነበት ቦታ ላይ የሚኖሩትን እነሱን ገዝተው ያሳድጓቸዋልና እሱም አንድ ማተር ሁለቱ የተገዙትንና ያሉትን አብሮ ተስማምተው እንዲኖሩ ይሆናል እና በዛ ፋርም ማረግና እሱ ፖንድ ሲስተማቸው ሰፋ ያለ ፖንድ ሲስተማቸው ውስጥ ያስቀምጣል Okay, pond system and fish farming ከፖንድ ሲስተም ጋር መንገዶች እነዚህ ናቸው the number of species depends but it is sometimes upward of 6 fish species in a large pond ስንት አይነት አሳ አንድ ላርጅ አንድ ፖንድ ውስጥ ፖንድ ማለት የተቆጣጠረ ቦታ ነውና የዛ ጋር ስንት አይነት የተለያየ እንስሳዎች ያስገባሉ ቢባል 6 አይነት ድረስ ያስገባሉ እና እዛ ያስቀምጣሉ The fish species are always carefully chosen to ensure that species can coexist and reduce competition for food እና አንድ ጊዜ አንድ አሳን ይበላል ማለት ይሄንን የሚበላ አሳ ያስቀምጡት እዚህ ውስጥ ያሉትን አሳዎች በሙሉ በልተው ቁጭ ይላሉ እንጂ ምግብ ይሆናሉ ለአንዳቸው እና አብሮ መኖር እንዲችሉ እርስ በራሳቸው የማይታገሉ አንዳቸውን ተቻክሎ ምግባቸውን ዞር አድርገው ሁሉን በልተውባቸው እነዚህ የሚበሉት አጥተው የሚሞቱ አይነት እንዳይሆኑ ምንም ይሁን ለተለያየ ነገር አብሮ መኖር ይችላሉ እነዚህ አሳ ተብሎ ተመርጠው የሚደረጉ ነውና ሁሉንም አንድ ቦታ ማስቀመጥ አይቻልም ለምግብ ይጣላሉ ኦኬ
integrated recycling system. Integrated recycling system ስንል ምን ማለት ነው ብለን ልናይ ነው። The fourth method of fish farming is called integrated recycling system, which is considered the largest scale method of pure fish farming. በጣም ትልቅ ፋርሚንግ ቢባል integrated recycling system ነው። ሰፋ ያለ ትልቁ ፋርም የፊሽ ፋርም ሰው በሰው ቁጥጥር ፋርም ላሳ የተባለው ትልቁ የሚባለው integrated recycling የሚባለው ነው። This approach uses a large plastic tank that are placed inside a greenhouse እና በግሪንሃውስ ይጠቀማሉ እና አንድም ቦታ እንደ የሚነቃነቅ ማለት ነው። የአሳው ራሱ እንትኑ የአሳው ቤቱ ራሱ እንደ ቤት የተሰራ ነው እንጂ እንደ ፖንድ የተሰራ አይደለም። ከኔቸር ጋር የተገናኘ አይደለም፣ ከግሪን ሃውስ ጋር የተገናኘ ነውና እሱ ትልቁ በሰው ቁጥጥር ፊሽ ፋርም የሚባለው እሱ ነው። integrated recycling system የሚለውን እያየን ነውና እዛ ውስጥ እንዴት አድርገው ቅጠላቅጠሎችን እንደሚያሳድጉ እና ውሃ ምግባቸውን በተቆጣጠረ ቦታ በግሪን ሃውስ ውስጥ ሆነው እንዴት አድርገን ምግባቸው እንደሚቀርብ ትንሽ ገባ ብለን ልናይ ነው። There are hydroponic beds that are placed near the plastic tanks. The water in the plastic tank is circulated in the hydroponic bed. There's where the fish waste goes to provide nutrition to the plant crops that are grown inside the hydroponic bed. እና hydroponic ቤዳቸው ከፊሽ ታንኩ ጋር አብሮት ሃይድሮኒክ ቤድ አለ እና ሃይድሮኒክ ቤድ ውስጥ ያለውን ቅጠላቅጠሎች ከዛው ከፊሽ ሪሳይክል ሆነው እዛው ጋር ፈርቲላይዘር ሆነው እንደዛ እያደገ ፕላንቱንም ሁሉንም እንደዛ ነው። ልክ እንደ ውጭ እንደሚያረጋው አርገው አዘጋጅተውታል። ውጭ እንትን ያለ እንትን ኒውትሪሽን እንዴት አድርጎ አትክልቶቹ የሚፈልጉትን ኒውትሪሽን እንዲያገኙ እና እንዲያድጉ ውሃ ውስጥ የሚያድጉ እንትን ቅጠላቅጠሎች እንዴት አድርገው እሱን ከስለዛ ነው እንዴት አድርገው በራሳቸው ባዘጋጁት ሲስተም እሱን ሁሉ አስበው እንዳዘጋጁት ነው። The major type of plants that are grown inside the hydroponic bed are herbs such as parsley and basil. የመድኃኒት ብለው የሚጠቀማቸው ፓርስሊ አለ እዚህ ቅጠላቅጠሎች ሰዎች የሚበሉት ሁሉ ቅጠላቅጠሎች ውጭ የሚበቅሉ አለ ውሃ ውስጥ ብዙ ውሃ የማይጎዳቸውን አይነት ቅጠላቅጠሎችን እዛም ያሳድጋሉ እና እንደ ፓርስሊ እና እንደ ቤስልን Okay, integrated recycling system in Yekatalan. The last type of fish farming method is called classic fry farming. That method is also known as the flow-through system. This is when sport fish species are raised from egg and are put in a stream and released. Now, እነዚህን ለማሳደግ ከእንቁላሉን አሳ ሄድ በሲዝኑ ሄዶ አንድ ቦታ እንቁላል ይጥላሉ። ከእንቁላሉን ደግሞ እዛ ያድጋል። እነሱ ከእንቁላል ጀምረው የሚያሳድጓቸው እነሱ ፍራይ ፋርሚንግ የሚባለውን እሱን መንገድ አለ። በዛ መንገድ ይጠቀማሉና ከእንቁላል ነው የሚያሳድጓቸው። ኦኬ አሁንም ያንን ሴክሽን ስለ farming section እንዴት አድርገው ፋርም እንደሚያደርጉት አድርገን አሁን ደግሞ ተስፋፍቶ ስለዛ ልናወራ ነው። ኦኬ integrated recycling method ሰፋ ብለን ወደዛ ልናወራ ነው። There are a number of different fish species that are raised in a fish farm. The most common fish species are salmon, carp, tilapia, catfish and cod ነው እና
በብዛት ሰዎች የሚፈልጉት ፍላጎት ያላቸው ምን አይነት አሳ ሰዎች ይፈልጋሉና አሳ ይሸጣሉ ቢባሉ በብዛቶቹ እነዚህ አራቱ ናቸው። አንደኛው ሳልመን ነው እና ካርፕ አለ፣ ታለፒ አለ፣ ካትፊሽ አለ እና ኮድ አለ። ካትፊሽ ስንል ምን አይነት አሳዎች ናቸው? ካትፊሽ ለምንድን ነው ለየት አድርገው ካትፊሽ ብለው catfish ፍላጎት ሰፋ ያለ ሆነ? Catfish are easy to farm in a warm climate. Catfish are predominantly farmed in a freshwater pond and feed mostly soybean, corn, and rice. Catfish are often considered one of the most sustainable fish species for fish farming purposes. አሳ በቀላሉ ማርባት ይቻላል። በቀላሉ በዛ ብለውና በጣም ብዙ መንከባከብ ካልተፈለጋቸው እነዛ ጥሩ አሳ ነው። በቀላሉ ደግሞ ሰው የሚበላቸው አይነት ሲሆን የዛን ጊዜ ፋርሚንጉ ቀለል ያለ ከሆነባቸው እሱ ነው። አንደኛው ካትፊሽ ቀለል ያለ ነው። የሚበላው ራሱ ምግቡ ቀለል ያለ ነው እና ኮርን፣ ሩዝ፣ ኮርን ምናምን ይበላል፣ ሶይቢን ይበላሉ እና እሱን በትነው የሰው ምግብ እሱን ሲበትኑ ከፋርም አድርገው ራሳቸው የተረፈውን ሲበትኑ በቀላሉ የሚያድጉ ሲሆኑ እሱ ይረዳል። Okay, catfish አሁንም እየቀጠለ ነው። Catfish is popular because it's health benefit and market demands. Farm-raised catfish are usually harvested at an 18 months of age, whereas wild catfish usually get much bigger. Now, አንዳንድ ጊዜ በመቆጣጠብ የሚያደርጉትን በምግብ ሲቆጣጥባቸው ቀጠን ብለው አነስ ይላሉ እና የዛን ጊዜ በዛ ብለው ብዙ የሚያበሏቸው ሲሆን ደግሞ ሰፋ ይላል። በብዛት ጊዜ ዋይልድ የሚያድጉት እንደፈለጉ ስለሚበሉ ትላልቅ ናቸው እና ካትፊሽ እና በቀላሉ በ18 ወር ውስጥ ተዘጋጅተው ሬዲ ሆነው ሃርቨስት ሊሆኑ ይዘጋጃሉ። 18 ወር ውስጥ ነው አድገው የሚጨርሱ። ስለዚህ የካትፊሽ እድሜያ በሃርቨስት እድሜያቸው አጠርም ስላለ ጥሩ ነው። There are a number of catfish species, but the three most prominent ones are blue catfish, channel catfish, and flathead catfish. በስፒሺ አይነታቸው በስመ ካትፊሽ ብዙ ናቸው፣ ግን በብዛት አጥምደው እና እንደዚህ ፋርም የሚያደርጓቸው እነዚህ ሶስቱ ናቸው። ብሉ ካትፊሽ የሚባለው፣ ቻነል ካትፊሽ እና ፍላትሄድ ካትፊሽ የሚባለው ነው። ኦኬ ቴሌፒድ ፋርሚንግ ስለ ቴሌፒድ አይነት እንስሳዎችን ልናይ። ቴሌፒድ is the third most popular fish used in fish farming or aquaculture, with the first two being crab and salmon. ሶስተኛው በጣም ትልቅ ኢምፖርታንት የሚባለው ብዙ ሰው የሚፈልገውና ብዙ ሰው የሚበላው ቴሌፒድ ነው። ከነሱ በፊት ያለው carp እና salmon አሳዎች ናቸው። They have increased in popularity due to their high protein, large size, and growth capability. አንዳንዶቹ ተለቅ ብለው የሚያድጉና ብዙ ስጋ የሚያቀርቡ ከሆነ የዛን ጊዜ ይፈልጋሉና እና አንደኛው ይሄ ተለቅ ያል ብሎ የሚያድጉ አሳዎች ቢባሉ እነዚህ ናቸው። ቴሌፒያ is a tropical fish that requires warmer water and survives the ideal water temperature is usually between 28 to 30 degrees Celsius. እና የሞቅ ያለ ቦታ ነው በብዛት ጊዜ እነዚህ አይነት አሳዎች ሰፋ ብሎ የሚቀመጡት እና የሚፈልጉት በሴልሲየስ ቴምፕሬቸር በ28 እስከ 30 ዲግሪ ካላቸው በብዛት ብዙ ያድጋሉ። ኦኬ አሁን ቴሌፒድ ፋርሚንግ እየቀጠልን ነው። ቴሌፒድ fishes are known to reproduce rapidly, and this is a challenge for managing telepid fish, especially for farming use. It's not managed properly, fish will aggressively
compete for food, which may result in stunt growth. Male are mostly used for exclusively. Telepid are resilience toward fighting off disease and parasites. Now, okay, telepid ለምግባቸው ስለሚጣሉ በአንዳቸው እርስ በራሳቸው ነው ማለት ነው ኮምፒት ያደርጋሉ ለምግብ ላይ ስለዚህ አንዳቸውን ቁመታቸውን ያሳጥራልና ስታንት የሚያደርገው ማለት ማደጋቸውን ትልቅ መሆናቸውን ያስቆማል ምግብ በደም ካልበሉና እርስ በራሳቸው ስለሚጣሉ እና ጥሩነታቸው ዲዚዝም ከዲዚዝም ጋራ ለዲዚዝ ጥሩ ስለሆነ ስለሚጣላላቸው ፓራሳይት ምናምን ጋራም እሱም ይቀንስላቸዋል ኦኬ telepid farming አሁን እየቀጠለን ነው are originated in Africa and is a popular in Honduras, Papua New Guinea, Philippines and Indonesia. Telepid fish requires a cereal based diet and don't eat other fish, but they are also considered to be one of the most invasive fish species. ኢንቬሲቭ ማለት የአካባቢያቸውን እንትን የሚለው ነው ቦታውን አንዴ ከያዙ እንትን ናቸው ሰፋ ብሎ ቦታውን እንትን የሚሉ ናቸው እርስ በራሳቸው አሳም ባይጎዱ ቦታችን ያሳጣሉ ቦታ እንትን ይላል ይጋፋሉ ለቦታ እና ስለዚህ ብዙ ሲበዙ ጥሩ አይደለምና በኢንክሉሲቭ በፋርም አርጎ በተቆጣጥሮ እነሱን ማሳደግ ይቻላል ኦኬ Now the most salmon የሚለውን ልናይ ነው Salmon is one of the most popular fish species within the most commonly farmed being Atlantic salmon. There are two other variety of Pacific salmon that are also farmed. Chinook and coho የሚባል እሺ ከሳልመን በብዛት ጊዜ በአትላንቲክ እና በፓሲፊክ ኦሽን ጋራ ነው የጨው ሳልመን ናቸው ከጨው ውሃ ጋር የተያያዙ ናቸውና በፓሲፊክ ኦሽን ጋራ የሚመጡ አሉና ከአትላንቲክ ኦሽን ጋራ የሚመጡ አሉ ሁለቱም የተለያዩ ናቸው ከፓሲፊክ ጋር የሚመጡ ሁለት አይነት አሉ እነሱ ቺኑክ የሚባልና ኮሁ የሚባሉ አሉ Okay, farmed salmons are vaccinated to prevent disease outbreaks and only on the rare occasion do they require additional medications. ራሳቸው በሰውነታቸው ዲዚዝን ይጋፋል ስለዚህ ለነሱ በሽታ ይይዛሉና ይታመማሉ ብለው እንደ ፋርም አኒማል ዲዚዝ አሳሳዎች ይታመማሉ ብለው የሚደረግ ነገር አለ እነዚህ ብዙ አይፈልጉም ሳልመን በቀላሉ የጨው እንትናቸውና የራሳቸውን ዲዚዝ በብዛቱ ዲዚዙን ተጋፍተው ሰውነታቸው ይጋፋላቸዋል Okay, salmon farming. There are often questions about the different color between wild and farmed salmon. Farmed salmon aren't dyed or their color comes from their food. Salmon feeds is made to conserve wild fish stocks. Okay, በቀለማቸው ምግባቸው ቀለም ይሰጣቸዋል የሚለው የራሳቸው ሲበሉ ምግባቸው ቀለማቸውን ይቀያየራልና በስለ ቀለማቸው በብዛት ሰዎች ጊዜ ይደናበራሉ እዚህ ጋር አረንጓዴ እዚህ ጋር ግን እነሱ ልዩነታቸው የላቸው አንድ አይነት ናቸው አንድ አይነት ቢሆኑ እዚህ ጋር አረንጓዴና ቀይ ቢሆኑም ስቲል በምግባቸው ስለተለያዩ ነው ኦኬ ቱና ፋርሚንግ ቱና ፊሽ የሚባለውን ስለ ቱና farming ልንቀጥል ነው ቱና fish are saltwater fish and are important in the commercial fish farming industry. Japan is the biggest consumer of tuna and has invested
a significant amount of research into studying the fish. Tuna fish የሚባለው ከጻነት የማቀው ነው እና በቆርቆሮ ትንሽ ቆርቆሮ የሚመጣ ነው እና እዚህ ጋር በሜኔስ አርገው ደዋላ አልቀው ከቅጠላ ቅጠል አርጎ ቲማቲም ምን ጨምሮ ማቅረብ ነው እና ቱና ፊሽ ለተለያየ እንትን ትልቁ ከጃፓን የሚጠቀሙት ናቸውና እሱ ላይ በጨው ውሃ ውስጥ የሚያድጉ ናቸው እና በብዛቱ ጃፓኒስ ናቸውና ለብዙ አመት ስለ ፊሽ ስለተደረጉ ብዙ ስለነሱ ብዙ ዕውቀት አለ. There are different species of tuna including bluefin, yellowfin and albacore. Bluefin tuna population have dropped significantly in most regions due to an overfishing. And that tuna fish በጣም ፖፑላር ስለሆነ ሁሉም ሀገር የሚመረጥ ስለሆነ የፖፑሌሽኑ ብዙ ፊሽ ስለሚያረጉ የፖፑሌሽናቸው የቀነሰ ነው እና ከራሳቸው ዳይሬክት አንዳንድ ጊዜ የራሳቸውን ፋርሙን ትተው ከኦሽን ውስጥ ሄደው ፊሽ የሚያደርጉ አሉና በዛ መንገድ እየተጎዱ ነው. ኦኬ tuna farming አሁን እየቀጠለ ነው. Farming tuna is complex as fish are massive and are very active, so simulating their natural environment is extremely difficult. Most tuna for human consumption are caught in the wild and raised in a facility to increase weight gain. Few tuna በብዛት ጊዜ እነሱ ብዙ መነቃነቅ ስለሚፈልጉ ከብዙ ትራቭል ስለሚያደርጉ እነሱ ለነሱ የሚመች ቦታ ለመያዝ ከበድ ያለ ነውና በብዛት ጊዜ እዛው ሄደው ውጭ ሄደው አሳውን ያጠምዳሉ እንጂ ውሃ ውስጥ ሄደው አሳውን ያጠምዳሉ እንጂ ለራሳቸው ፋርሚንግ ማድረጉ ከበድ ያለ ስራ ነው. Tuna are carnivorous and eat other fishes. Tuna are typically farmed in a net pen offshore and in some cases are farmed in circulation system. እና ቱና ፊሽ ከባህር ውስጥ አስቀምጠው እዛው ነው ፋርም የሚያደርጓቸው ባህር ውስጥ ራሳቸው ያዘጋጃሉ ፋርም ማድረጊያ ቦታና እዛው ውስጥ ያሳድጓቸዋል በዛ መንገድ ወይንም በሰርኩለር ሲስተም አርገው ነው ፊሽ ፋርም የሚያደርጓቸው. ኦኬ ኢል ፋርሚንግ ብዙ ሰዎች ኢል ማይበሉ ሰዎች አሉ በአንዳንድ ሀገር ውስጥ ኢል በጣም የታወቀ አሳ ነውና ብዙ የሚበላ አሳ ነው. ኢል are carnivorous and catadromous fish, which means that when they are young they live in a fresh water, but as they mature they migrate to the sea for breeding, spending anywhere from 8 to 30 years in fresh water before they migrate. እነዚህ ካርኒቮረስ ማለት ሌላ እነሱን አይነት ይበላሉ አሁን የቅድም ቱና እንዳልነው ካርኒቮረስ ነው የሚሏቸው ማለት ሌላ አሳ ይበላል እነዚህም ኢልም ሌላ አሳ ይበላል ልዩነታቸው እነዚህ የሚጀምሩት ጨው የሌለው ውሃ ውስጥ ነው ፍሬሽ ዋተር ውስጥ ይጀምራሉ ያድጋሉ እስከ 8 እስከ 30 አመት ከዛ ነው አድገው ትልቅ ሲሆኑ ነው ወደ ኦሽን የሚሄዱት ወደ ጨው ውሃ ውስጥ የሚሄዱት እና ማይግሬት ያደርጋሉ እና ከአንዴ ጨው ውሃ ውስጥ ከገቡ በኋላ እዛ ይኖራሉ እና ግን የሚጀምሩት በጨው የሌለው ውሃ ውስጥ ነው. ኦኬ aqua farming አሁን እየቀጠልን ነው. aqua farming is also known as aqua farming, which relates to the farming of aquatic organisms such as fish. The farming aspect of aqua farming implies some aspect of the intervention into the natural growth process to enhance production. Aqua farming ማለት ውሃ ውስጥ የሚገኙ እንስሳዎችን በሙሉ
እነሱን ፋርም ማድረግ ነው ቅጠላ ቅጠሎችም ሁሉ አሉ ለመድኃኒት የሚጠቀሟቸው እንስሳዎች ለመድኃኒት የሚጠቀሟቸው አሁን ጄሊፊሽ ቢሉ ለመድኃኒት ነው እንጂ የመንካቱ ራሱ ያ ጄሊፊሽ ይጎዳል እና ለተለያየ ነገር የሚጠቀሟቸዋል የማይበሉ አሳዎች አሉና እሱን ማተድ ነው ይሄን የሚናገረውና እንዴት አድርገው እሱን ፋርም እንደሚያደርጉ ኦኬ fish farming አሁንም እየቀጠልን ነው fish farming supplies are needed for the aquaculture industry the supply can range from feed into feeders filtration system hatchery system supplies heating and cooling system lights hydroponic equipment pumping predator control tank and water treatment production just to name a few na fish farming supplies መጨረሻውን እዚህ ጋር ስለምን አይነት ከፊሽ ጋር የተያዘ እቃዎች አሉ ለፊሽ የሚያስፈልጉ እዚህ ጋር ብዙ ጠርቷል አንደኛው ለምግብ የሚያበሉበትን ምግቡን ራሱን ወይንም ምግብ ማብያቸው ማሽኑን ውሃቸውን የሚያጸዳ ፊልተሪንግ ሲስተም ሲወልዱ የቱ ጋር ነው አሳዎቹ ሊወልዱ ሲሉ እንቁላሉ የት ነው የሚቀመጠው ለእንቁላሉ የሚቀመጥበት እነሱ መውለድ የሚችሉበት ቦታ መሞቅና መቀዝቀዝ ሲፈልጋቸው እሱ መቆጣጠር ሂተር ኤንድ ኩሊንግ ሲስተም ማብራት ቀን ማታ ቤት ውስጥ አሁን እዚህ ጋር ቀደም ግሪን ሃውስ ውስጥ ካሳደጓቸው ማብራትና ማጨለሚያ ያስፈልጋል ምን ይላልና ፓምፒንግ እነሱን አታክ የሚያደርግ እንስሳዎች ካሉ ላይክ ኢንሴክቶች ሁሉ ሲመጡባቸው እነሱን ከጎዷቸው ምን የሚሏቸው እነሱን አይነትና ለተለያየ ነገር እሱን ኢኩዊፕመንቱን አለ ከፋርሚንግ ጋር የተሳሰረ ኢኩዊፕመንት አሉ እነሱ ያስፈልጋሉ አሁንም ትንሽ ገባ ብለን ወደ ፊሽ ሰፕላይ ሚሊዮን ስለዛ ያወራን ነው feed quality is important in fish farming and vital to fish health እና ምግብ አቀራረብና በምግብ ኢኩዊፕመንቱን እና በትክክል መቅረቡን ኒውትሪሽናቸው በትክክል መያዙን እሱ ያስፈልጋል አሳ በትክክል ለማሳደግና ፋርም ለማድረግ ምግባቸውንና ቦታ አካባቢያቸው የሚኖርበትን ቦታ እሱ ማየት ጥሩ ነውና ፊደር የምግብ ማቅረቢያቸው የምግብ የሚያበሏቸውን ማሽኖቹ ያስፈልጋሉ deep on the feed that is given it can help with desirable color growth and overall health and well-being የምግብ አቀራረቡ ጋራ ሲመጣ አሳ ቆንጆ አሳ ይቀርባል ክስት ያሉ ትናንሽ አሳነቱን ትቶ ወፈር ያሉ በደንብ የበሉ አሳዎች ይሆናሉና ሄልዚ ይሆናሉ እና አይጎዱም ምን የሚለው ላይ እዛ ላይ there are a wide variety of different feeds that are suited to different type of aquafarming system matter and species እና ለአኩፋርሚንግ ብሎ ያዘጋጃቸው ኢኩዊፕመንቶቹን ከአመት ያሻሽላል ይሄ ሲጎን እንዲሆን ይሄን እንዴት አድርገን ዞር እንድናረገው መንገዶች ምን የሚባለውን እሱን አሻሽለዋልና በግድ አንድ አይነት አሳ ብቻ ሳይሆን ሁሉንም አሳ ውሃ ውስጥ የሚገኙትን ቅጠላ ቅጠሎችና ስፒሺዎቹ የሚያስፈልጋቸው ጋራ እነሱን ሁሉ እንዲያቅፍ ያደርጋል ኦኬ አሁንም ፊሽንግ farming supply የሚለው ላይ የቀጠልን water filter systems are important when attempting to migrate environment impact filtering involves the removal of waste product from the water እና
filtering system ያስፈልጋል ማለት ፊሽ ታንክ ውስጥ እንዴት አድርገው ውሃውን ሪሳይክሉን እንዲያጸዳን ውሃው ጸድቶ ለብዙ ጊዜ ቆንጆ ቦታ ለአሳው እንዲሆን እሱ water filtering ሲስተማቸውን በትክክል መያዝ አለ ኦክሲጅን ሰርኩሌተር የሚሆነውን እሱ ሁሉ በመዘጋጀት አለበት there are a number of different type of filtering systems that can be used but it often depends on the state of the filtration process እና ለእያንዳንዱ ምን አይነት filtration process ያስፈልገዋል ብለው በዛ ተዘጋጅተው የሚያቀርቡበት መንገዶች ናቸው ለዛሬ እዚህ ጋር ቆመን ትንሽ ቪዲዮ እናያለን integrated recycling system ብለን ቀደም ያየነውን integrated ስናስብ ሁለት ነገሮችን ማደባለቅ ነው integrated ባለፈው ጊዜ በግሪን ሃውስ የሚያቀርቡትን መንገዶች ነው ያወራነው አሁን ደግሞ ይሄ ረዘም ዓመት ብዙ ዓመት የተጠቀሙት ኢንዶኔዥያን ውስጥ ቻይና ውስጥ ጃፓን ውስጥ ሩዝ የሚያበቅሉበት ከተማ ውስጥ ፋርሚንግ እና የሩዝ ማብቀልና አሳን ማሳደግ አብረው አርገውታልና ይሄ ኢንተግሬትድ ሲስተም ነው ይሄ እና እሱን ልናይ ነው ቅጠላ ቅጠሉም ያድጋል በዛውም እንትኑ አሳውንም ያሳድጋሉ እና ግን እነዚህ የሚያሳድጉት ሩዝ ነው አሁን ገባ ብለን እንዴት አድርገው እንደሚያደርጉት ልናይ ነው አጭር ቪዲዮ is almost as primitive as the practice of rice culture itself rice farm ይሄ ከለብዙ ዓመት ሲጠቀሙት የነበረ ሲስተም ነውና ኢንዶኔዥያ ውስጥ እና አቀድም እንዳልኩት ሩዝ የሚያበቅሉት አገር ውስጥና ፕሪሚቲቭ ነው ማለት ብዙ ዓመት የቆየ ሐሳብ ነው እና የተደረገ ነገሮች ናቸው Farming with fish culture is a type of duoculture farming system in which rice is the sole enterprise and fishes are taken to initiate additional for extra income. መጀመሪያ የሚያበቅሉት ማብቀል የሚፈልጉት ሩዙን ነው ግን አብረዋቸው ለጭማሪ ገንዘብ ብለው አሳም እዛው ጋር ያሳድጋሉ Fish culture is practiced in many rice growing belts of the world including China, Bangladesh, Malaysia, Korea, Indonesia, Bangladesh, Malaysia ያለ እነዚህ ሁሉ አገር ይሄንን ይጠቀሙታል እዚህ ጋር እንደምታዩት ኔት አለ ሩዙ ይሄ እነዚህ ቅጠሎች ሩዞች ናቸው እዛ ስር ውሃው ስር እዛ ጋር ሌላ ነገር ከውጭ መጥተው ወፎች መጥተው ዳክዬዎች ምናምን መጥተው ይዟቸው እንዳይሄዱ ኔት አስቀምጠውባቸዋልና ሩዙም ያበቅላል እነሱም ያበቅላሉ በዛውም ጭማሪ ምግብ ይሰጣቸዋል ከዛ ውስጥ ጭማሪ ምግብ አሳዎቹን ይወክ ያረገ የፈለገ አሳ ያለበት ቦታ ምግብ ይወረውራል እንደ ዶሮ እንደማብላት ማለት ነው Indonesia, Philippines, Thailand and India ፊሊፒን ታይላንድ ኢንዲያ ድረስ እነሱ ሁሉ ሩዝ የሚያበቅሉት በሙሉ ነው ያቅፋል In this video we will give complete information on integrated rice and fish farming እዚህ ጋር የምናየው integrated rice and fish farming ምን አይነት ነው ብለን ገባ ብለን ትንሽ ልናይ ነው አለ Hi friends, welcome to the Discover Agriculture YouTube channel. If you're not yet subscribed to our channel, please subscribe now. Benefits of integrated farming or rice-cum-fish culture system. ምን ጥቅም አለው ሩዝንና አሳን አብሮ ማብቀል አለ 1. Increases soil fertility and health. አንደኛው አሳዎቹ ሲያሩ ፈርቲላይዘር ይሆናል ለሩዙ እና ያንን ያበቅላል በዛም ደግሞ እነሱ ያለውን በልተው ሪሳይክል ያደርጋል ያ ሪሳይክሊንግ ይሆናል Okay. 2. Increasing the economic output per square meter of land. እና ሁለተኛ ደግሞ ያለውን ቦታ ለአንድ ነገር ብቻ ሳይሆን ለጭማሪም ነገር ይሰጡታል ማለት ነውና ሁለት ነገር አብሮ ይሰራል 3. Cost cutting in the manufacturing process. ሁለተኛ ደግሞ ማኒፋክቸር ለማድረግ ይሄንን ለአሳ ቦታት ብሎ ለብቻም ቦታ ማጠራቀም ኢኩዊፕመንቱን ምኑን የሚባለውን ያሰፋ ያለ ፍላጎቱን ቀነስ ያደርጋል 4. Reduces the amount of farm input required. 5. Diverse እና ያለውን ቦታ ሰፋ አድርገን ጭማሪ ነገር ያቀርባል አለ አምስተኛ ደግሞ ዳይቨርስ ሪሶርስ ኦፍ ኢንካም ማለት ሰው በአንድ ስራ ላይ ቁጭ አይልም አሳ ማርባት ላይ አሳው ፋርሙ ካለቀ በኋላ አሳው
እንትን አሳውን ማርባት ላይ ይቀጥላልና አሁን የሚባል በአመት 3 ወር ከሚሰራ በአመት ጭማሪ ስራ ይሰጣል ማለት ነው። Sources of income. 6. Financial assistance to the family. እና ሰዎቹ እርዱን ጭማሪ ገንዘብ ለ3 ወር ሰርቼ ያንን አጠፋነው ገንዘቡን ይያሁን ለሚቀጥለው 6 ወር ገንዘብ እንካም የለንም የሚሉትን እሱንም ያስገባላል። 7. Efficient use of household labor. 8. እና ሁለተኛ ሰዎች ሰዓታቸውን በትክክል ይጠቀማሉ ጉልበታቸውን በትክክል ይጠቀማሉ አንድ ቤት ውስጥ ያሉ ሰዎች እና በደንብ ይጠፋላል። Reduction in the amount of food that animals need to eat. 9. ሁለተኛ ለእንስሳዎቹ ብቻ ለሰዎች ብቻ ሳይሆን ወሻዎችም ድመቶችም ሌላም እንስሳዎቹ አሳ የሚፈልጉ እዛ አካባቢ ያሉት እንስሳዎችም ይበላሉ እነሱም አለን ለነሱም ምግብ ይቀርባል አሳ ይቀርብላቸዋል። 9. Reduce the usage of chemical fertilizer as much as possible. ከዛ ደግሞ ፈርቲላይዘር ያስፈልገናል ለፋርሙን ምንለውን እሱን ይቀንሳል ከመሐከሉ ላይ ስትሪፕ አድርጎ ውሃ ማፍሰስ የዛን ጊዜ ያንንም ይቀንሳል። 10. Provides farmers with a well-balanced, nutritious diet. ሁለተኛ ደግሞ የሚበሉትን ምግብ ሰው የሚበላውን ምግብ ሰፋ አድርጎ ያቀርባላል። 11. Biogas is used to solve energy concerns. 12. ባዮጋዝንም ይቀንሳል። 12. Prevents forest deterioration. 13. ሁለተኛ ፎረስት ዲቴሪዮሬሽን ይቀንሳል። ባለፈውም ጊዜ ፕላንትና ያየን ቪዲዮ ላይ ፎረስቴሽንን አብሮ ፋርመሩ ዛፍንም ማብቀል ይችላል ከጎኑ ዞር ብሎ አሳማ አብሮት ከካልቲቬቱ ጋር ማብቀል ይችላል። እዚህ ጋር ትንሽ ኮርነር አድርጎ ውሃ አድርጎ እዛው ጋር በፈልተር በውሃ ፓምፕ የሚያደርገው ጋራ አብሮቱ አሳም ላቀርብ ይችላል። ሌላም አትክልቶች አሳ ውስጥ የሚኖሩ እንትን ውሃ ውስጥ የሚያድጉ አትክልቶችንም ይረጫል እዛም እሱንም እየበሉ አሳዎች ይኖራሉ። Increase the number of jobs created. 14. ስራም ያስፋፋል። There is no pollution in the environment. ይሄ ደግሞ የፖሊታንት የሚባለው ከመሽን ከምናምን ከፓምፕ ምን ጋራ ብዙ አይነት መሽን የሰው ስራ ካስፈለገው የዛን ጊዜ አየሩን የሚጎዳው ነገሮችን ይመጣሉ አብሮ እሱን ዞር ያደርጋል። 15. Resource recycling. 16. ሪሳይክሊንግ ጋራ ያመጣል ሪሳይክል ማድረጉ ላይ ይመጣል አለ። Enhance the farming position and livelihood የሰውን የፋርመሮችን ያሻሽላል ፋርመሮችን ኑሯቸውን ያሻሽላል። Enhances the farmer's position and livelihood. Practices or technology in rice-cum-fish farming. Site selection. The site selection for rice. አንደኛ የመጀመሪያው ምን ቦታ ላይ ምን ልትከል ጋራ ነው የሚጀመረው ይሄ ነገርና ሳይት ሴሌክሽን ይሉታል። ማለት እዚህ ጋር ሩዝ ማብቀል ይችላል አየሩ ላንዱ ውሃው አቀራረቡ ውሃው አቀማመጡ እሱ ሁሉ ጥሩ ነው። ከዛ በኋላ አብረው ከሩዙ ጋራ ደግሞ አሳውን ያቀርባል። Rice-cum-fish farming is a low-lying area where water flows easily and is available at any time in need. ውሃ አፈሳሰሱ ነውና ውሃ እዚህ ጋር እንደምታዩት እዚህ ጋር እንትን ይላሉ ብዙ ዲግ ያደርጋሉ። ሩዝ ውሃ ብዙ ስለሚፈልግ ዲግ ያደርጋል። ለሩዙ ዲግ ያደርጉትን ለአሳውም ያደርጉታል። Pond construction. For paddy cum ሁለተኛ ፖንድ ነው። ፖንድ በየጅ ሰው የሰራው ውሃ ፈሳሽ የሚያደርጉትና እሱን እንዴት እንደሚሰሩት ነው እሱን እንዴት አድርገን እናዘጋጀው የሚለው ላይ brackish water aquaculture. The paddy plots should be well renovated. እና ውሃ እንደዚህ አድርገው ሲቆፍሉ በዚህ ጋር እንደምታዩት ሩዙ መትከያው ላይ ለፖንዱን አዘጋጁት። ውሃው በትክክል መፍሰስ አለበት እና የሚበቃ በየጊዜው ሰርኩሌት መሆን አለ። ውሃው እንደዚህ ለብዙ ጊዜ እንደዚህ ዝፍዝፍ ብሎ ውሃ ውስጥ መቀመጥ አለበት እና ፖንድ ውሃ የሚይዝበት መንገዱን ማስተካከል አለባቸው። Water retention as well as keeping the fish and shrimp during the aquaculture process necessity. እና ውሃውን ለሩዙ ማሳደጊያ ብቻ አይደለም በዛውም ሰፋ ብሎ ጨመር ብሎ አሳዎችም እንዲኖሩበትና የሚበቃ ውሃ መሆን አለበት። The construction of an earthen dike around the paddy plot. እና ውሃውን እዚህ መሐከሉ ላይ ሩዙን አድርገው ጫፉ ላይ እንትን ጭማሪ ቦታ ቆፍሩና ጭማሪ ቦታው ላይ ውሃ ያጠራቅሙና እዛ ውስጥ ነው አሳውን የሚያረጉት።
The dike height must be maintained between 50 and 100 centimeters. እና ቁመቱ ከ50 እስከ 100 ሴንቲሜትር መሆን አለበት እና ውሃው ጎርጎድ ብሎ መግባት አለበት ነው Depending on the topography of the plot and the tidal amplitude at the location. The topography ማለት የአየሩን አካባቢውን በዛ መንገድ አዘጋጅተው ይሄን ሁሉ አዘጋጅተው ለአሳው ማስቀመጫ ብለው መስራት አለባቸው አለ ለዛሬ እዚህ ጋር እናቆማለን